ሰላም ሰላም እንዴት ናችሁ? ውድና እንቆዩ ናችሁ ኢትዮጵያ ልጆች ሁሉ ሰላም ነው? በኢትዮጵያም ከኢትዮጵያም ውጭ ያላችሁት እንዴት ናችሁ? ሁሉ ሰላም ነው ወይ? እንኳን ወደ ዮኒ መዝናኛ በሰላም መጣችሁ ላለው ዮኒ መዝናኛ ብለን ደሞ አዲስ ዩቲዩብ በርግደን ከፍተናል። ያው እንደተለመደው እናሾፋለን፣ ቁም ነገር እናወራለን፣ እናሾፋለን ምናምን ብዙ ነገር ነው ብቻ ያለው ነገርና እኔም እስኪ ቻናሉ እስኪ እንዴ ዩቲዩብ ምናምን የሚለውን ነገር በቃ ሲልሞክረው ብዬ እኮ ና አይሻል ደግሞ ያበላል አሉ። አንዳንዱ 40 ሺህ ብር አገኘው ይላል፣ አንዳንዱ የሆነ ብር አገኘ። እውነት ከሆነ እንግዲህ አድርግልኝ። ለኔ ግን የሚያናድር ፓርት ነው መሰላችሁ፣ ዜሮ ሰብስክራይበር ነው ያለኝ። ዜሮ። ስለዚህ እባካችሁ ሰብስክራይብ በማድረግ እስኪ ቻናል ደግሞ እስኪ ከፍ እናርጋት። የምንድነበም የሎ ሲልቨር ምናምን የሚባል ነገር አለና እስኪ ወደ እሱ እናጠጋጉ አይሻልም? ሰው እንግዲህ ዛሬ ብቅ ብለናል። እንግዲህ ዘመዶች ያው እንደተለመደው እንዳለ ገና አልተለማመድንም፣ ገና ይሄ አንደኛ ቪዲዮአችን ነው። ስለዚህ ዛና ፈታ ረካ የሚያደርጉ ነገሮች አሉ የሀገር ልጆች። ስለዚህ እንግዲህ የመጀመሪያው ቪዲዮ እኔ ምንም አለው እውነቴን ነው። ስለዚህ ቪዲዮ እኔ ቀረትልኝ ላዘጋጀው ቪዲዮ በቃ አዘጋጅቸዋለሁ በሚል ነዞና ምንም አይገባኝም። እንግሊዝኛና ኢትዮጵያ በእውነት እኛ እንገናኝ መጀመሪያ ላይ በቃ በአማርኛ ጀመረ። በቃ እኔ ስንት ሞታ መለጥኩኝ ምናምን ብላ አለና ልክ የሆነ ቦታ ላይ ሲደርስ ከሞት ጋር ተጋፍጫለሁ ምናምን አለና በቃ ይሄ ሰውዬ ምንድን ነው የሚያወራው? ይቅርታ እንዴ ተቃጣልኩኝ። አዲሱ አስር ብር ናት ለዛ እና በቃ የሆነ ነገር በቃ ምናምን አለ በቃ አወራ። ቪዲዮን ለማየት እየሞከርኩ እኮ ነው። በቃ አለ እና የሆነ ሳሪ ፓንች ይበል ፓንኬክ ይበል አረ ጌታ ነኝ አልገባኝም። ለማንኛውም ግን ማለት ነው እየሳኩ አይደለም አክቹዋሊ እየሳኩ ነውና እስኪ ቪዲዮን አብረን ነው እውነት ተመልከቱትና ውሸት አንበሉኝ። ይህ ቪዲዮ ካላሳቃችሁ ሰብስክራይብ አታርጉ። ለማንኛውም ኢንጆይ በቃ ቪዲዮን ነው አሁን ለምሳሌ ይሄንስ በቃ ቪዲዮ ስንት ቪዲዮ አልኩኝ። አሁን ፕሌ ለዋለሁ ቪዲዮ በዚህ በኩል ወይ በዚህ በኩል ማውሪ ቪዲዮ ብያስባሉ አይደል እንዴ? ወይም እንደዚህ እንበል እንዴ ከዛ በዚህ ጋር ቪዲዮ እናደርጋለን። በቃ አቦ በቃ በዚህ ጋር ቪዲዮ የሚሆነው ኤኒስ ኢትዮጵያና እንግሊዘኛችን ጀምረናል። እንግዲህ ሰኔ ሞት ለኔ ስንት ሞት ነው እኔ ጋር የገጠመ ስንት ሞት ነው ያለፍኩት since how many times this come to me and we have take part each other together each other together punch each other together are ethiopia's freddy are besma am board kudus bel are besma each other together pancake no punch ne yalo are besma us kudus hada amlakami በስመ አብ አንድ ትግሬ እውነታችሁን ትግሬ ለከ በስመ አብ የሚለው ቱጊዘር ምናምን ፓንች አረ ተው። ለማንኛውም እስኪ አንዴ እንስማ ካንዴ ወደ ኋላ ለመለሰው ቪዲዮ ነካ አንዴ። ይሄው 0 ሰከንድ አለ ይሄው ከዛ ፕሌ ሰኔ ሞት ለኔ ስንት ሞት ነው ቁም ነገር ያወራከም ስንት ሞት አጋጥሞሃል? እውነቱን እኮ ስንት ሞት ነው ያለው ስንት how many times this come to me and we have take pan each other together era ger boxer ነው ይስቦት ይከተሉ ማጦርነት ነበር የሚሰውዬ እንግዲህ አለ we punch together ምናምን ይባላል እንዴ we መከራ we ለማንኛውም ከዚህ በላይ ሰው መታዘብ ኃጢአት ነው የሚሆነው። እውነት ኃጢአት ነው የሚሆነው። እኔ ከዚህ በላይ ይሄን ሰው ያልታዘበው በቃ ሁለት ቪዲዮ ናየ ነው በቃ። ለማንኛውም እንግዲህ አስቋጫው እርግጠኛ ነኝ ፍርፍር ብላችሁ እንደውም ጥፍ ፍርፍር ስንት ነው እየተባለ ነበር አካባቢያችሁ። ለማንኛውም ብቻ ይሄን ወይስ በቃ ለማንኛውም ብቻ ይሄ ቪዲዮን አያችሁት ይሄ በቃ እንግሊዘኛችን ነው። ስለዚህ በተሻለ መጠን በቃ እንግሊዘኛ ምንችል ከሆነ እናውራ በትክክል እናውራ። በቃ ካልሆነ ደግሞ እንቶ ፓንች ቱጌዘር ኢስ ቱጌዘር ምንድን ነበር ደግሞ ማናት ሳራናት ምንም ሳሩና ሳሩ የምትባለው ደግሞ ኢንስታግራም ምን አዝባለን በቃ ወይ በቃ የሆነ ኢንስታግራም ፌስቡክ በቃ የሆነ ነገርን በልንጅ ዝም ብለን እንግሊዘኛ እንጠቀም እስኪ ሞት አንዳንዴ እንኳን አረላሽ በእናታችሁ አንዳንዴ እንኳን በቃ እስኪ ይሆናል አይደል
በቃ እንግሊዝኛ እንግሊዝኛ እንት አንበል ስለዚህ በቃ ሁላችሁ ወደ ራሳችን መለስ ምናን ምናን በቃ እብቻም አይኔስ ሁለተኛ ቪዲዮ ደግሞ ማናጀር የለም ተብሎ ይባላል አይገርምሽም ማናጀር የለም ተብሎ ማለት ነው እንበዝ እነዚህ ቪዲዮዎች ማገኘው ቲክቶክ ላይ ወይ ሆነ ፌስቡክ ላይ ተለቀው ምናምን ምናምን ነው ማገኘውና እናንተ ቪዲዮ የሚያስቅ ቪዲዮ ምናምን ካላችሁ ከታች ፌስቡክ ፔጅ ዮኒ ስፖርት የሚል አለ እዛ ላይ በቃ ሜሴጅ ማድረግ ትችላላችሁ ከዛ የታየ ቃሪፍ አሪፍ ቆም ነገር ምናምን የሚሉ ነው ፖስት እናደርጋለን አይደብራችሁ ጀለሶች ስለዚህ ሁለተኛው ቪዲዮን ደግሞ እኔ እውነት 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 ከሆነ እኔ እንደዚህ አለቃለ ብዬ ግን አልገምትም በእውነት እየቀለድኩ አይደለም ማለት እኔ እንጃ ስራ የለም የመንግስት ቢሮ ይሁን እኔ አልገባኝም ወደዚህ ነው ምንም የሚገባኝ ነገር የለም ስለዚህ እንደዚህ እናጥቀስ ቪዲዮውን ከኋላ ቢሮ ሴታፕ አለ ምናምን ቆያል ከኋላ ቢሮ ሴታፕ ኮምፒውተር አለና ኢቭን ቲክቶክ ላይ ፖስት ያደርጉት አለቀ የለም ነው ቦስ የለም ነው ፖስት ያደርጉትና ምንድነው በስራ ቤት መጨፈር በቃ ቤት መጨፈር በቃ ቤት ፖስትም ታደርጉት አይ በቃ ወይ ደሞ ነው ቦታ ምናምን አረብስ ማአሜን አይነስ በቃ ቪዲዮ ነው ምንም ኮሜንት አልተጠመን ለማንኛውም ቪዲዮ ኮፒራይት እንደሆነ በሚ ወይ ዘፈኑን ቀይረዋለሁ ካልሆነ ደግሞ የሆነሽ ነገር ትደረጋለች ለማንኛውም ግን እኔ የወደድኳት ሷ የጠላችኝ የሚሉን ዘፈን እየተቀመጥ አያያያ በቃ ቪዲዮ ነው እንዴ ባላልኩ ግን አረብስ ማ ዘማዳ ዘማዳ ማደስ ይላል ዘፈኑና ምናምን ግን ስራ ላይ ጨፈራል ስራ ላይ ጨፈር ነው ዘፈን ስራ ላይ ጨፈር እኔ አሁን እዚህ ነው እዚህ አሁን ስራ ላይ ፈሮለል እየጨፈርኩ አይደለም ናንዴ ለማንም እየጨፈርኩ አሁን አይደለም ግን ላይ ይደብራል አንዳንዴ ስራ ላይ ምናምን መጨፈር መሰሳት ምናምን ቢሆንም ግን ያው ስቲል ኮዋላ እንደምታዩት ብዙ ነገሮች ነው ታውሃ ምናምን እኔ ሳይታችሁታል ቪዲዮ ስለዚህ እኔ እውነት ለመናገር ከሆነ ምንም በቃ ምንም እና እኔ ማት እኔ ይቅርታ አርጉልኝ በቃ ማለት እኔ እንደዚህ ነገር አይመችም በቃ ስራ ነው ስራ ነው እኔስ ቀጣይ ደግሞ ቪዲዮ እንዳልክ ነው ስለም ብያስ ካለም ግን እንግሊዘኛ እንዴት ረገጥ አርገን ማውራት እንደምችል ነው ይሄው እንዴት እንግሊዘኛ ረገጥ ተደርጎ በቃ ምናን በቃ ኛው ምናን ያለ ምናን ነው ቢሎና ኛው ምናን በቃ አንዳንዴ ኛው ይሁን ናው ያለ ይሁን ኛው ያለ ይሁን እኔ አልከባኝ አይ ቲንክ ናው መሰለኝ ግን ሰረደው ለማንኛውም ግን እንመልከተውና ስኪነው ተነገናም ይሄም ኢትዮጵያና እንግሊዘኛችን ነው ዛሬ በቃ ኢትዮጵያና እንግሊዘኛችን እኔስ ነውስኪ ተሰቆረጥ ሆነስ በቃ ቪዲዮ ነው ምን እንደዚህ አስባለ ለነገሩ ያ በቃ ቪዲዮን ተመልከቱት we can speak english now right now we can speak english right now okay saron okay. What did you do like it's different I know Instagram. I didn't know. This is my question. Yep. Nope. Girlfriend, dale. Huh? You have to come down. Ara ta me che yedat ziga. Ora ta ba mot ta ni tarich. Ora ta ba dagar ko ora. Geitan nulachu. Gimashin gizeny algebany. Ninja video la melket ifelku so ora. Geitan minim gizeny algebany. ይሁን እንለፍ አሁን የምትመጣው እንግዲህ ሷራ ሷራ ሳሪዬ እንግዲህ ዛሬ ቅርታ የመጀመሪያ ቪዲዮ ነው በደንብ በሙድ ካለስኩብሽ በስተቀር እኔ አይወጣልኝ ስታወራ እንግሊዘኛ ምንድነው የሚባለው ዲያስፖራዊ አማርኛ እኔ የምላችሁ ምናምን እንደዚህ እንግሊዘኛ በጣም ነው ደስ የሚል ነገር ስለ አባይ ምናምን የምታወራው እና ደስ ይላል ግን ምክ ነው ላይክ ምንም ያስብን ነገር የለም በቃ አባይ ግድብ ነው በተግባ ማረኛው ሪ ሀገር የሚያኮራ ግድብ ነው የታወቀ ነው እሺ በመጀመሪያ ቪዲዮ ንቅጥል ካልኩኝ ሁለተኛ ቪዲዮማ ምናምን ጭስ ምናምን ሲወጣ ነው ተዝ በዚህ ላይ
ለማንኛውም እስኪ ቀጥተን ቪዲዮውን እ ለኔ አባይ ግድ ማለት like በጣም ለኔ ትልቅ ስሜት የሚፈጥር ነው ስሜት የሚፈጥር ነው you know what I mean like ትልቁ ነገራችን ነው you know what ለኔ ለኢትዮጵያዊነቴ ለኢትዮጵያዊነቴ እንደሆነ ነው ማስበው ማስበው አረፈታቱ like መፈጠራችን ነው ረገጥ ኢትዮጵያዊነታችን ነው ረገጥ ደረስማ እንስ አሁን ደሞ አንድ ቪዲዮ አብረን ያለ እነዚህ ነው እኔ ብቻ ነኝ እቹ በቃ ምንድነው የተሰራ ለኢትዮጵያ ውስጥ የሚል ነው ነገር ነው የገጠመኝ ምንም ሳናወራ ምን ቃል ሳላወጣ እቺና ስለራያችሁት ያሰብሩ ካድ መሆናላችሁ ለቪዲዮ ይሄን ቪዲዮ ከጨረሳችሁ ሶሪ እንግዲህ አሁን ፉድ የተበላውና አስከሳኝ እስኪኝ አለ አሁን እኔ ተኔ መታፈልኝ ማለት ስማ ወንድ እኮ ነው አረ ኢትዮጵያ ፈረደብን አረ ባካችሁ እንመለስ ሁላችንም የሚል ፓስፖርት መዝሙር አለ እሱና ሰሙ እንደዚህ ሰውዬ እውነት ከዚህ በላይ እኔ አልችልም እኔ 11 ደቂቃ እኔ 12 ደቂቃ ሙሉ አልቃጣለም ይበቃል ግን የመጨረሻ ቪዲዮ ይሄ ምንም አልወራበትም ሲምሰን ፊልሙን ታቆታላችሁ ደ ሲምሰን የሚለው የእንትኑ ፊልም ቃል ቪዲዮ ወደኋላ ያረኩት ስለሆነ ለዛ ነው እስከዛ ድረስ ግን ዝም ብዬ ጀስት የመጨረሻ ቪዲዮ ስለሆነ ምንም ኮሜንት አልሰጥበትምና በጣም ተመቸኝ ምግብ እንደዚህ ዘዋልና ላይክ ዝምባው ምናምን ብለስመጣበት ላይክ ይሄን ልጣለው አለና ከዛ መጨረሻው እንደው እናንተ ታውታላችሁ ማለት ነው ሶ ጋይስ እንግዲህ ከዚህ በኋላ ነው ቪዲዮ የሚያጣየው ማለት ነውና ሶ ጋይስ ዶንት ፎርጌት ቱ ሰብስክራይብ ማድረግ እንግሊዘኛ ማውራት ስለዚህ ጓደኞቼ የፈታ ዘና እንዳላችሁ ተስፋ አደርጋለሁ ሰብስክራይብ ማድረጋችሁ እንዳትረሱ ኮሜንት ማድረግ ላይክ ማድረግ እንዲ አለ አንዱ ደግሞ ላይክ ማድረግ እንዳትረሱ ኮሜንት ሰብስክራይብ ማድረግ እንዳትረሱ እና ቪዲዮ የሚያስክ ቪዲዮ ምናን ከተላየ ቦታ ካላችሁ ላኩልኝ በፌስቡክ ዮኒ ስፖርት ይባላል አሁንም እዚህ ጋር ቲንክ ታዩታላችሁ ከታችም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ የፌስቡክ ፔጁንና እዛ ላይ ላይክ ፍሱን ፔጅ በማድረግ ምናን እንተማረት ይችላልላችሁ ስለዚህ ጓደኞቼ ይሄን ይመስላል የዛሬ ቪዲዮአችን አንድ ብለን ጀምረናል እስከ 100,000 እስከምንቀጥል ተስፋ እናደርጋለን ጋይስ ስለዚህ ሰብስክራይብ አድርጉ ላይክ አድርጉ ኮሜንት አድርጉ ጋይስ በጣም አመሰግናለሁ የሲምሰን ቪዲዮ እንግዲህ በማየት እንለያያለን ወዳችኋለሁ ሰላም